ድንቁ ኢየሱስ ድንቅ ያደርጋል። ያውላችሁ እንደምታቆይ ሐዋርያ ስለ ዳንሳደኝ የኢየሱስ ድንቅ ስራ ለማቀበተ ክርስቲያን አገልጋይ ነኝ። እንግዲህ በዛሬ ቀን ወደ እናንተ ቀረብኩ። አንዱ ደጀናውና ጌታ ከረዳይ ማለት ነው። በዚህ ወር አሁን ቀጣይ ማለት ነው ቅዳሜና እሁድ ደቡብ ሱዳን ጁባ ላይ ማለት ነው ትልቅ የሆነ ኮንፈረንስ አለ። በተለይ ቦታ ያላችሁ ሰዎች ሁላችሁም ማለት ነው በኢለቱ ማለት ነው ሁለት ቀን ማለት ቅዳሜና እሁድ ከጠዋቱ ከሁለት ሰዓት ጀምሮ ማለት ነው እስከ ማታ ድረስ ለማገለግል የተኛው ሰው ማለት ነው ስፔሻሊ ማለት ነው አዲስ ዓመት እየገባ ስላለ በእናንተ ያቆጣጥር ማለት ነው የአዲሱ ዓመት ሳይገባ ማለት ነው አሁን የነበራችሁ አሁን ያላችሁ ህይወት ሁሉ ማለት ነው የሰራዊት ጌታ እግዚአብሔር ለወጣችሁ ሁሉ አዲስ ያደርጋል። በዛ ቦታ ላይ እኔም አለሁ አባቴም አለ አንድ ላይ ሆነን ስለምንጸልይ ማለት ነው ስፔሻሊ ማለት ነው የተኛው የሚያማችሁ ሰዎች ለብዙ ዓመት ማለት ነው ወደ ቀኝ ወደ ግራ ብዙ ስራ ሰርታችሁ ደክማችሁ ማለት ነው መለወጥ ያቃታችሁ ሰዎች የኔ ቦታ ምን እንኳን መፈልጉ ሰዎች ሁላችሁ ማለት ነው በተለይ ምርት ከፈለጋችሁ ቀን ሙሉ እስከ ማታ ስለምናገለግል ጌታ እግዚአብሔር ድንቅ ያደርጋል። ስፔሻሊ ማለት ነው ከሩቅ ቦታ ለመጡ ሰዎች ማለት ነው ቅናሜ ለክ ሙሉ ከተገለገለን በኋላ ማታም እንቀጥላለን እሁድን ዛ እናገለግላለን። በነዚህ በሁለት ቀናት ውስጥ ማለት ነው እርግጠኛ ሆኜ እናገራለሁ ለብዙ ሰዎች መልካም ይሆናል። ስለዚህ አንድ እግዚአብሔር ቃል በኃይል ይሰበካል። ለጻ መውጣት ጊዜ አለ፣ የትንቢት ጊዜ አለ፣ የፈውስ ጊዜ አለ፣ የጌታ ክንድ አብረን በኃይል እናያለን። በየትኛው ቦታ ላይ ያላችሁ ሰዎች ማለት ነው ወደዚህ ኮንፈረንስ የመጣችሁ ቢያንስ ጌታ የሚያውቁና የማያውቁ ሰዎች ይዛችሁኑና የምታይ እግዚአብሔር ክንድ በዛ ቦታ ላይ እንደላይ እናያለን። ስለዚህ በእለቱ እንግዲህ በኃይል በኃይል ጌታ ዝድንቅ ያደርጋል ያስባለውና ባለፈው ሱዳን በነበረው ልክ እንደዚህ መልካም ጊዜ ነበረ። ይሄኛው ግን ማለት ነው የጁባ እጅግ በጣም ያማረ እንደሚሆን ነኝና የጌታ ክንድ ባህል እናያለን። ስለዚህ ሁላችሁ ገና ከጠዋቱ ማለት ነው በኢትዮጵያ አቆጣጠር ከጠዋቱ 2 ሰዓት በእናንተ አቆጣጠር ማለት ነው ከ8 ኤኤም ጀምሮ ማለት ነው እንቀጥላለን። እስከ ማታ ነው የምንቀጥለው፣ እስከ 10 ፒኤም ድረስ እንቀጥላለን። በእነዚህ ቀናት ጌታ ድንቅ ያደርጋል። ሁላችሁ እዛ ቦታ እንገናኛለን። ድንቁ ኢየሱስ ድንቅ ያደርጋል። ሻሎም። የሱ ካልሳና በነይማቶ የሱ ካሱላና። ሰላም ለእናንተ ይሁን የተወደዳችሁና የተከበራችሁ ውድ የእግዚአብሔር ቤተሰቦች፣ በደቡብ ሱዳን በጁባ አካባቢ ያላችሁ በሙሉ እግዚአብሔር ጸጋና ሰላም በረከት በእያላችሁበት ስፍራ ይሁንላችሁ። እኔ ወንድማችሁ ሐዋርያ ዲዲያ ጳውሎስ ነኝ። እንግዲህ በኦክቶበር 19 እና 20 ቅዳሜና እሁድ ቀኑን ሙሉ የተዘጋጀ ልዩ የፈውስና የነጻ የመውጣት ፕሮግራም አለ። ሁላችሁም በዚህ ፕሮግራም ተገኝታችሁ የበረከቱ ተካፋይ እንድትሆኑ በእግዚአብሔር ፍቅር አሳስባችኋለሁ። እንግዲህ በነኖርና እግዚአብሔር ቢፈቅድ ልዩ የሆነ የትምህርት ጊዜ ጸጋን የምንከፋፈልበት ጊዜ፣ ለታመሙት እንጸልያለን፣ በስራቱ ስላሉት እንጸልያለን። እግዚአብሔር መልካም ያደርጋል። ሁላችሁም በዛ ስፍራ እንድትገኙ የእግዚአብሔርን ጸጋ እንድትካፈሉ በእግዚአብሔር ፍቅር አሳስባችኋለሁ። እንግዲህ እንደ እግዚአብሔር ፈቃድ እኔ እገኛለሁ። በጣም የምወደውና የማከብረው ሁላችሁም የምትወዱትና የምታከብሩት የእግዚአብሔር ሰው ልጄ ሐዋርያ እስራኤል ዳንሳም ይገኛል። አንድ ላይ በጋራ መተን እናገለግላችኋለን። ድንቁ ኢየሱስ ድንቅ ያደርጋል። እግዚአብሔር መልካም ያደርጋል። ጸልዩ፣ ተዘጋጁ፣ ለሰዎች ንገሩ፣ አዳዲስ ነፍሳቶችን ጋብዙ። የሀገሩን ዜጋዎችንም አዳዲስ ነፍሳቶችንም ጋብዟቸው። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። እንወዳችኋለን። ታላቅ ነገር ጠብቁ። የጠበቃችሁት ጌታ ደግሞ ድንገት እዛ በመካከላችን ተገኝቶ ተአምራትን ያደርጋል። ክብር ለኢየሱስ ይሁን። አሜን። ሻሎም።